በኢትዮጵያ አብዛኛው ማህበረሰብ በአመሮ ታማሚዎች ላይ የተሳሳተ ትርጉም በመያዝ መገለል የሚያደርስ መሆኑን ባለሙያዎች ይናገራሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የስነ አመሮ ትምህርት ክፍል ሳይኮሎጂስትና መምህር ሶሊያና ግዛው በአመሮ ህመም ዙሪያ በማህበረሰቡ ዘንድ ያለውን የተዛባ አመለካከት ለማስተካከል ብዙ መስራት ይጠይቃል ይላሉ። በማህበረሰቡ ዘንድ በአብዛኛው ለአመሮ ሕክምና የሚሰጠው ቦታ ማነስ የተሳሳተ አመለካከት መያዝ ለችግሩ መባባስ ምክንያት ሆናል ብለዋል። የአመሮ ሕክምና እንደማንኛውም በሽታ ታክሞ የሚድን መሆኑን የገለጹት ባለሙያ ታማሚዎች የቅርብ ክትትል ማድረግ እንዳለባቸው ተቆመዋል። ማህበረሰቡም በአመሮ ታካሚዎች ላይ እውድ የሚለውን የተሳሳተ መጠሪያ በመተው የአመሮ ታካሚዎችን መደገፍና መንከባከብ ይገባዋል ብለዋል። እኛ ጋር ያለውን ነገር ስናይ ብዙ ጊዜ ስለ አመሮ ህመም ያለን አስተሳሰብ ትንሽ ደካማ ነው። ብዙ ጊዜ ሰዎች የአይምሮ ህመም ሲባል አይምሯቸው ላይ ምን ይመጣው ይሄ መንገድ ላይ ጫርቅ ጥሎ የሚሄድ ሰው ወይም ደግሞ እብድ በማለት የሚጠራቸው አይነት ሰዎች ያንን ነው የሚያስቡትና ወደ አእምሮ ህክምና መምጣት ደግሞ ይሄንን ከባድ ያደርጋል። የአእምሮ ህመም በእምነትና መንፈሳዊ ህክምና ብቻ ነው የሚድነው በሚል ዘመናዊ ህክምና እንዳይከታተሉ ማድረግም ተገቢ አለመሆኑን ጠቁመዋል። የአእምሮ ህመምተኞችን በማቅረብና ማህበራዊ ድጋፎችን በማድረግ ማህበረሰቡ የድርሻውን እንዲወጣም ጠይቀዋል። ብዙ ጊዜ ከእምነት ነገሮች ጋር የማያያዝ ነገር ሊኖር ይችላል። ለምሳሌ ሰይጣን ይዞት ነው እንደዚህ ሆነ ወይ መዳን ተደርጎበት ነው የሚሉ የተለያየ አስተያየቶች ሊሰጡ ይችላሉ። አንድ አይምሮ ህመም ያለበት ሰው ሌሎችን ይጎዳል በሚልም ወይ ይጎዳን ይችላል በሚል የማግለል ነገርም ሊደርስበት ይችላል። ስለዚህ እነዚህ ነገሮች ተጽዕኖ ያሳድራሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ የስነ አእምሮ ትምህርት ክፍል መምህር አቤል ወልደ ሚካኤል በማህበረሰቡ ዘንድ ለአእምሮ ህመም መባባስ ምክንያት መሆኑና መስተካከል ያለባቸው የተዛቡ አመለካከቶች መኖራቸውን ጠቁመዋል። እንደ ዓለም የጤና ድርጅት ካየነው ከሆነ ከአራት ሰው መካከል አንድ ሰው የስነ ልቦና ወይም ደግሞ የስነ አእምሮ ችግር ሊኖርበት ይችላል። ያው ግዝፈቱና መጠኑ ሊለያይ ይችላል እንጂ። ስለዚህ ምንድነው ልክ እነዚህን ሰዎች እንደዚህ ባገለልናቸው ቁጥር እንደዚህ አጸያፊ ቃል በነገርናቸው ቁጥር ምንድነው ልክ የማገገም ሂደታቸውን ወደኋላ መጎተት ነው የሚሆነው። ምንድነው ተስፋ መቁረጥም ያመጣል፣ ያላቸው ሞራልንም ይቀንሰባቸዋል ማለት ነው። ስለዚህ ልክ እንደዚህ ከመናረግ በመልካም ጎን እንደደግፋቸው ምናልባትም ምን ይሆናል ለነሱም ለውጥ መልካም ይሆናል፣ ለማህበረሰቡም ደግሞ የራሱ የሆነ አስተዋጽኦ ይኖራል። በብዙዎች ዘንድ የአእምሮ ህመምን የሰይጣን ስራ አድርጎ በመውሰድ ወደ ዘመናዊ ህክምና አለመውሰድ በስፋት ይስተዋላልም ብለዋል። ከበሽታው ለመዳን የእምነትና ባህላዊ ህክምናዎች እንዳሉ ሆነው ማህበረሰቡ ለዘመናዊ ህክምናም ትኩረት እንዲያደርግ መክረዋል። በኢትዮጵያ የአእምሮ ጤና እክል ካለባቸው ሰዎች መካከል ዘመናዊ ህክምና ለማግኘት የሚሄዱት ከ10% ያልበለጡ መሆናቸውን መረጃዎች ያመለክታሉ። በዓለም አቀፍ ደረጃ በአንድ ቤተሰብ ውስጥ ከሚኖሩ 5 ሰዎች መካከል አንዱ የአእምሮ ጤና እክል ችግር ሊገጥመው እንደሚችል ይነገራል።